ትልቁ የሱዲግ ያደርጋል ከአንድ ቦታ እግዚአብሔር ቃል አነብነ ከዛ ቀጥላለሁ አለቆችሽንም ሰላም የበላይ ገዢዎችሽንም ጽድቅ አደርጋለሁ ከዚያ በኋላ በመድረሽ ውስጥ ግፍ በዳርቻሽን ውስጥ ጉስቁልናና ከትካቴ አይሰማም ቀጥረሽን መዳን በሮችሽን ምዝጋና ብለሽ ትጠሪያለሽ ከዚያ በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽ ክብርሽ ይሆናልና ፀሐይ በቀን ብርሃን አይሆንልሽም የጨረቃም ብርሃን በሌሊት አያበራልሽም እግዚአብሔር የዘላለም ብርሃንሽ ይሆናልና የለቅሶሽን ወራት ታልቃለችና ፀሐይሽ ከዚህ በኋላ አትጠልቅም ጨረቃሽም አይቋረጥም ህዝብሽ ሁሉ ጻድቃን ይሆናሉ እኔም ይከበር ዘንድ የአታክልትን ቡቃያ የእጅ ሥራ የምትሆን ምድርቱንም ለዘላለም ይወርሳሉ ታናሹ ለሺ የሁሉም ታናሹ ለብርቱ ህዝብ ይሆናል እኔ እግዚአብሔር በዘመኑ ይህንን አፋጥነዋለሁ ሃሌሉያ ድንቁ ኢየሱስ ድንቅ ያደርጋል ያ ዛሬ እንግዲህ ወነነቴ ቀረብኩ አንድ ጉዳይ ይዤ ነውና ያ ምንድነው ከፊታችን ባለው እንግዲህ መጋቢት 12-13 ላይ ማለት ነው ትልቁ የሆነ ኮንፈረንስ አለ በሚሊኒየም አዳራሽ ስለዚህ ሁላችሁ እዛ ቦታ እንድትገኙ ጥሪ አደርጋለሁ ይሄ ጉዳይ ማንን ይመለከታል ካላችሁ ማለት ነው ኢትዮጵያዊ የሆናችሁ ሁላችሁን የተኛው ሃይማኖት ተከታይ የሆናችሁ ሰዎች እስላም ብትሉ ኦርቶዶክስ ብትሉ ካቶሊክ ብትሉ ፕሮቴስታንት ብትሉ ሁላችሁ ይመለከታልና አንድ ላይ እዛ ቦታ ላይ እናመልካለን ጌታን እንጸልያለን አላማችን ምንድነው ኢትዮጵያ የምትባለው ኢትዮጵያን ማለት ነው ለእግዚአብሔር ጊዜ እንቀርባለን አንድ ላይ በመሆን ለሀገር እንጸልያለን የአንድነት የፍቅር የሰላም ጊዜ ስለሚሆን ማለት ነው እዛ ቦታ አንድ ላይ እንጸልያለን የምንጸልየው አንድ ለሀገር ሁለት ለኢኮኖሚ ሶስት ለፖለቲካ አራት ከፊታችን ያሉ መልካም ጉዳዮች አሉና እነዚያ መልካም ጉዳዮች ሁሉ ማለት ነው በጥሩ ኮንዲሽን እንዲያልቅ እንጸልያለን ይህም ብቻ አይደለም አሁን ሁላችሁ እንደምናውቀው ማለት ነው በተለያየ ማለት ነው በኢትዮጵያ ድንበር ላይ ማለት ነው ጥሩ ጉዳይ ብዙ አይሰማም አሁን ደግሞ ከዚህ በኋላ ሁሉ ጉዳይ ያማረ እንዲሆን ማለት ነው እኛ እንግዲህ በሌላ መሳሪያ አይደለም እንችለው የእኛ መሳሪያ ጸሎት ነው የእኛ መሳሪያ አንድነት ነው የእኛ መሳሪያ ፍቅር ነውና እዛ ቦታ ላይ በመሆን ማለት ነው ከኛ በኋላ ሊመጣ ያለው ብዙ ጀነሬሽን አለ ለእነዚያ ጭምር ትምህርት የሚሆን ነገር እዛ ቦታ ላይ እንዲሆን ማለት ነው የተኛው አብያተ ክርስቲያናት ሰዎች በመንግስት ደረጃ በፖለቲካ ዙሪያ ማለት ነው ያላችሁ ሰዎች ሁላችሁ እንድትገኙ ጥሪ አደርጋለሁ በሌሊቱ ማለት ነው ቅዳሜ ቀን ማለት ነው መጋቢት 12 ማለት ነው ቅዳሜ ጠዋቱ 1 ሰዓት ጀምሮ እስከ ማታ እሁድም ጠዋት 1 ሰዓት ጀምሮ እስከ ማታ ነው የምንቀጥለው ስለዚህ ትገኛላችሁ ግን እየመጣችሁ ማለት ነው ከቻላችሁ ሁላችሁ ማለት ነው የሀገር ባህል ልብስ ለብሳችሁ ቅዳሜ ቀን ነው የምንለበሰው የተለያየ ቦታ ያላችሁ በተለያየ ክፍለ ሀገር ያላችሁ ሰዎች ቅዳሜ ቀን የሀገር ባህል ልብስ ለብሳችሁ ከመጣችሁ ያማረ ነው የሚሆነው ዋና ቀን በዛ ቀን በመሆኑ ማለት ነው ይህን ታደርጋላችሁ ደግሞ ቀጥሎ ማለት ነው በሌሊቱ በኢትዮጵያ ውስጥ ያለው በእኛ ቸርች በ265 አጥቢያዎቹ ማለት ነው አምልኮ አይደረግም አንድ ላይ በመሆን እዛ ቦታ ላይ እናመልካለን ጌታ መልካም ያደርጋል ስለዚህ እንደ አጋጣሚ ገንዘብ ያጣ ብር ያጣ ሆቴል የሚያዝ ካልቻላችሁ አዲስ አበባ ባለው አጥቢያ በእኛ ቸርች ማለት ነው ጎፋ ባለው ቸርች ለሁሉ ሰው ማለት ነው ቦታ እናዘጋጃለን እዛ ቦታ ላይ ቅዳሜ ማደር አርብ ማደር እሁድ ማደር ይቻላል ይህ ደግሞ ከዛ ቦታ ተነስቶ ማለት ነው እስከ ኮንፈረንሱ ቦታ ድረስ ማለት ነው የከተማ ባስ እኛ እናዘጋጃለን ከቸርች ተነስቶ እስከ ኮንፈረንስ ቦታ ማለት ነው ይሄ ቦታ እናዘጋጃለን የምችቶ ደግሞ ካለ ማለት ነው በራሳችሁ ማለት ነው እዛ ቦታ እንገናኛለን ጌታ እግዚአብሔር መልካም ያደርጋል እግዚአብሔር ኢትዮጵያን ይባርካት ሁላችን እዛ ቦታ እንገናኛለን ሻሎም